ሰላም ወደ አዲስ ፋክት ቤተሰቦች የጥር 29 2013 ዓ.ም ተምረት ለተይዘኖችን ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ የምርጫ ቦርድ መዋቅር ውስጥ ሳይቀር የገዢው ፓርቲ ካድሬዎች ተሰክስገዋል ያለው አንድ አንጋፋ የፖለቲካ ፓርቲ በቀጣዩ ምርጫ ለመሳተፍ እንደሚቸገር አሳውቋል። ይህን ያለው ፓርቲ ማን ነው? በዝርዝርስ ምን አለ? ምላሹን ይዘናል። አገሪቷ ለምርጫ ሽርጉድ እያለች ባለችበት በዚህ ወቅት ከምርጫ በላይ ማሰብ ይኖርብናል የሚል ሐሳብ ከወደ አማራ ብልጽግና ተሰምቷል። ምን ማለት ይሆን? ዝርዝር መረጃውን እነግራችኋለን። የኢትዮጵያ ንግድ ባንክ ከምስራቅ አፍሪካ የመጀመሪያ ደረጃ ያሰጠው ጉዳይ ተፈቷል። ምን እንደሆነ እነግራችኋለሁ። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል መቀሌ መግባታቸው ታውቋል። ሚኒስትሯ በጦርነት ላይ በሰነበተችው ክልል ሲሄዱ ብቻቸውን እንዳልሄዱም ተሰምቷል። ከማን ጋር ሄዱ? ለምን ሲሄዱ? ምላሹን ይዘናል። ስልጣናቸውን ማስረከባቸው ተሰምቷል። ስልጣን ያስረከቡት ባለስልጣን ማናቸው? የተረከቡትስ የሚለውን በዝርዝር እንመለስበታለን። ቀድሞውንም ቢሆን ከህወሓት ጋር ግንኙነት አለው በሚል ጥርጣሬ የሚነሳበት ኦነግ በአንድ ከፍተኛ አመራሩ በኩል ለህወሓት ያልተጠበቀ ጥብቅና አቁሟል። ህወሓት ጦርነቱን ጀምሯል ማለት አይቻልም ያለው ኦነግ ሴኩቶሪ የተናገሩት ማስረጃ ይሆንም ወይ ለሚለው ጥያቄም አስገራሚ ምላሽ ሰጥቷል። በዝርዝር እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩ እናመሰግናለን። ፖሊሲዎቻችንንና የፖለቲካ ፕሮግራሞቻችንን ለህዝብ ማስረዳት አልቻልንም ሲል ኦፌኮ አስታወቀ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሀገራችን ህገ መንግስትና ሌሎችም የሀገሪቱ ህጎች በሚፈቅዱት ሁኔታ ተንቀሳቅሰን ፖሊሲዎቻችንና የፖለቲካ ፕሮግራሞቻችንን ለህዝብ ማስረዳት አልቻልንም ሲል ለኢትዮጵያ ምርጫ ቦርድ በጻፈው ደብዳቤ ገልጿል። የሀገሪቱ የፖለቲካ ምህዳር ከመጥበቡ የተነሳ ፓርቲያችንም ሆነ ህዝባችን የሚፈልጉት የፖለቲካ አስተዳደር አልመጣም። የመንግስትና የገዢው ፓርቲ መዋቅር ጥምረትም የማያፈናፍን በመሆኑ የዲሞክራሲ ተቋማቱ ሊጎለብቱና ለተቋቋሙለት ዓላማ ሊሰሩ አልቻሉም ብሏል። የምርጫ ቦርድ መዋቅር ውስጥ ሳይቀር የገዢው ፓርቲ ካድሬዎች ተሰግስገውበታል። ለአላይ አካሉም ከጠረጴዛ ዙሪያ ንግግር በዘለለ መስክ ላይ ያለውን እውነታ ገምግሞ የመፍትሄ አቅጣጫ ለማመላከት ፈቃደኝነቱ አንድም አናሳ ነው ወይም ጨርሶ ባለመኖሩ በቦርዱ ላይ ያለን እምነት እየተሸረሸረ ሄዷል ሲል ኦፌኮ ጠቅሷል። በአብዛኛው የኦሮሞ ዞኖችና ወረዳዎች ላይ የሚገኙ ጽህፈት ቤቶች መሰበራቸውና መዘረፋቸው ሌሎችም መዘጋታቸው እጩዎቻችንና ታዛቢዎቻችንን ለማሰባሰብ እንኳን አስቸጋሪ አድርጎብናል ብለዋል። ፓርቲው ፖሊሲውንና የፖለቲካ ፕሮግራሙን ለህዝብ ባላስተዋወቀበት ሁኔታ መጪውን አገር አቀፍ ጠቅላላ ምርጫ ውስጥ ለመሳተፍ እንደሚቸገር ገልጾ የኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን መፍትሄ ከወዲሁ ይፈልግልን ሲል ደጋግሞ ጠይቋል። የኢትዮጵያ ንግድ ባንክ ከምስራቅ አፍሪካ ባንኮች መካከል የመጀመሪያውን ደረጃ አገኘም። የኢትዮጵያ ንግድ ባንክ በተጠናቀቀ የአውሮፓውያን 2020 በጀት ዓመት አፍሪካ ውስጥ ከሚገኙ 100 ባንኮች መካከል የ17ኛ ከምስራቅ አፍሪካ ደግሞ አንደኛ ደረጃ በመያዝ ዓመቱን ማጠናቀቁን አፍሪካ ቢዝነስና ዘአፍሪካ ሪፖርት በጥናታቸው ይፋ አድርገዋል። የአፍሪካ ባንኮች በኮቪድ ወረርሽኝ ምክንያት በተከሰተው የኢኮኖሚና የንግድ መቀዛቀስ ሳይበገሩ ከባለፉት 10 ዓመታት የተሻለ የካፒታል መጠን በማስመዝገብ ዓመቱን አጠናቀዋል። ባንኮች አማራጭ አገልግሎትን በማስተዋወቅና በዲጂታል የባንክ አገልግሎቶች አማካኝነት ተደራሽነትን ለማስፋት ያደረጉት ጥረት የኮቪድ ተጽዕኖን በመቋቋም የተሻለ ውጤት ለማስመዝገብ እንዳስቻላቸው የጥናት ሪፖርቶቹ አስነብበዋል። በኢትዮጵያ ላይ የተከፈተው ሐሰተኛ የሚዲያ ዘመቻ ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካንም አደጋ ላይ ጥሏታል ሲል አፍሪካ ኤንድ ዘ ወርልድ የተባለ ድረገጽ አስታወቀ። የመረጃው ትልቁ የሐሰት ዘገባ የወጣው በአሶሺየትድ ፕሬስ በኩል ነበርም ነው የተባለው። ህወሓት በሰሜን እዝ ላይ ክህደት ፈጽሞ በከፈተው ጥቃት በርካታ የመከላከያ ሰራዊት አባላትን ገድሏል፣ ንብረትም ዘርፏል። ከዚህ ሁሉ ጥቃት በኋላ ጠቅላይ ሚኒስትሩ በህወሓት ላይ እርምጃ ላለመውሰድ እድል አልነበራቸውም ይላል ዘገባው። በአፍሪካ ፖለቲካዊና ኢኮኖሚያዊ ትንታኔዎች ላይ ላለፉት 30 ዓመታት ሲሰራ የቆየ ሎረን ፍሪማን በዚሁ ድረገጽ ላይ ባስነበበው ጽሑፍ እንደገለጸው በጥር ወር ላይ ዓለም አቀፍ ሚዲያዎች ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ሉዓላዊ አንድነት ለማጠናከር እያደረጉት ያለውን ጥረት ወደ ጎን በማለት የሐሰት ዘገባዎችን እያሰራጩ ይገኛሉ። ይህ ሁኔታ ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ ደህንነትም የሚያሰጋ ነው ብሏል። ህወሓት በሰሜን እዝ ላይ ክህደት ፈጽሞ በከፈተው ጥቃት በርካታ የመከላከያ ሰራዊት አባላትን መግደሉን፣ ንብረት መዝረፉን የጠቀሰው ጸሐፊው ጠቅላይ ሚኒስትሩ ከዚህ ሁሉ ክህደትና ጥቃት በኋላ በህወሓት ላይ እርምጃ ላለመውሰድ እድል እንዳልነበር
መጀመራቸው ነው ያብራራው። ለዚህ የህግ ማስከበር ዘመቻ በኋላ በኢትዮጵያ ላይ ፍጹም አስተኛ መረጃዎች መለቀቅ መጀመራቸውን የጠቀሰው ሎረን ፍሪማን የመጀመሪያው ትልቁ የሐሰት ዘገባ የወጣው በአሶሺየትድ ፕሬስ በኩል እንደነበርና ዘገባውም 4.5 ሚሊዮን ህዝብ በትግራይ የአስቸኳይ ጊዜ እርዳታ ይፈልጋል በሚል የተለቀቀ እንደነበረም አስታውሷል። ይህንን ዘገባ ተከትሎ በዓለም ዙሪያ ያሉ ሚዲያዎች ይህንን የሐሰት ቁጥር ተቀባብለውታል ነው ያለው። በትግራይ የሚኖረው ጠቅላላ ህዝብ ከ5 እስከ 5.5 ሚሊዮን እንደሆነ የጠቀሰው ዘገባውም 4.5 ሚሊዮን ህዝብ ተርቧል ማለቱ ፍጹም የማያሳምንና እውነቱን እንኳን ማረጋገጥ የማይችል የሐሰት ፕሮፓጋንዳ ነው ብሏል። ጸሐፊው በአብነት ያነሳው ዩኒሴፍ እንደ አውሮፓውያን አቆጣጠር ህዳር 19 ቀን 2020 በወጣው መረጃ መሰረት በትግራይ 2.3 ሚሊዮን እርዳታ የሚፈልጉ ህጻናት አሉ ብሏል። ይህ እውነት ነው ብለን ብንቀበለው ከ40 እስከ 45% የሚሆነው የትግራይ ህዝብ ህጻናት ነው የሚል ድምዳሜ ላይ የሚያደርስ ተቀባይነት የሌለው የሐሰት መረጃ እየተሰራጨ መሆኑን ያሳያል ነው ያለው። ይህ የተጋነነ የሐሰት ፕሮፓጋንዳ ዋና ዓላማው በኢትዮጵያ መንግስት ላይ ያለውን የህዝብ አታይ ማጠልሸትን ያለመ ነው ሲልም ጸሐፊው አብራርቷል። በክልሉ ያለውን የተረጂ ቁጥር በተመለከተ በተባበሩት መንግስታት ድርጅት ስር ያለውና ዓለም አቀፍ ድጋፎችን የሚያስተባብረው ኦቻ ያወጣው አሃዝ የኢትዮጵያ መንግስት ከሚለው ጋር የተቀራረበና 2.3 ሚሊዮን ብቻ መሆኑን በተለያዩ ማሳያዎች አብራርቷል። አዲሱ የአሜሪካ አስተዳደር ኢትዮጵያ በህወሓት የተፈጸመበትን ክደትና በመከላከያ ሰራዊቷ ላይ የተፈጸመውን ጥቃት ተከትሎ እያደረገች ያለችውን የአገሪቷን አንድነት የማስጠበቅ ስራ መደገፍ አለባት ያለው ጸሐፊውም ተሰናባቹ ፕሬዚዳንት ያገዱትን የገንዘብ እርዳታ መልቀቅ እንዳለባቸውና ሌሎች ተመሳሳይ ድጋፎችን በማድረግ ከኢትዮጵያ መንግስት ጎን መቆም እንዳለበት ምክረ ሀሳብ ሰንዝሯል ሲል ኢፕድ ዘግቧል። ሀገር ከምርጫ በላይ ነው፣ የምርጫ ተፎካካሪዎች ከምርጫ በላይ ማሰብ ይኖርባቸዋል ሲሉ አቶ አብርሃም አለኸኝ ተናገሩ። ምርጫ የተፎካካሪ ፖለቲካ ኃይሎች ጽኑ የማሸነፍ ፍላጎት የሚስተዋልበት መድረክ ነው። ሀገራት የምርጫ ወቅታቸው ሲቀርብ የፓርቲዎች የመመረጥ ጉጉት እና ጥረት ስለሚጨምር ውጥረትም ይበዛል ብለዋል። በዘመነ ኢህአዴግ በየ5 ዓመታት ልዩነት 5 ምርጫዎችን ያሳለፈችው ኢትዮጵያ በኮሮና ቫይረስ መከሰት ምክንያት ለ1 ዓመት ያራዘመችውን ሀገራዊ ምርጫ ለማካሄድ ግንቦት መጨረሻ ላይ ቀነ ቀጠሮ ይዛለች። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ በወቅታዊ ጉዳዮች ዙሪያ ከአማራ ብዙሃን መገናኛ ድርጅት ጋር ቆይታ አድርገዋል። አቶ አብርሃም ብልጽግና ፓርቲ 6ኛው ሀገራዊ ምርጫ ዴሞክራሲያዊና ሰላማዊ ሆኖ እንዲጠናቀቅ ጽኑ ፍላጎት አለው። ይህ እንዲሆን ደግሞ ገዢው ፓርቲ ብቻ ሲሆን ተፎካካሪ ፓርቲዎችም ኃላፊነት አለባቸው ብለዋል። ሀገር ከምርጫ በላይ ነው፣ የምርጫ ተፎካካሪ ፓርቲዎች ከምርጫ በላይ ማሰብ ይኖርብናል ነው ያሉት አቶ አብርሃም። ከጅምሩ የሚስተዋሉትን ምልክቶች ተከታትሎ በማረም ከዘመቻው ጀምሮ ዴሞክራሲያዊና በመከባበር ላይ መሰረት አካሄድን መከተል እንደሚገባም አቶ አብርሃም ጠቁመዋል። የኢትዮጵያ ህዝብ ካለፉት ምርጫዎች ተሞክሮ መውሰዱን ያስታወሱት አቶ አብርሃም ፖለቲከኞች ህዝቡ ነጻ እንዲወጣ መፍቀድ ይኖርብናል ብለዋል። እያንዳንዱ ፓርቲ ለማሸነፍ እንደሚወዳደር ሁሉ ሲሸነፍም በሰላም መለያየት ይኖርበታል ነው ያሉትም። እንደ አቶ አብርሃም ገለጻ ብልጽግና ለማሸነፍ የሚወዳደር ፓርቲ ቢሆንም ሽንፈትንም በጸጋ ይቀበላል ብለዋል። 6ኛው ሀገራዊ ምርጫ እውነተኛና ትክክለኛ፣ ሀቀኛና ነጻ፣ ገለልተኛ በማድረግ ከሰላማዊ አማራጮች ውጭ የማይስተናገድበት እንዲሁን ገዢው ፓርቲ እየሰራ ነው ብለዋል። በየዓመቱ ጥር መጨረሻና የካቲት መጀመሪያ የሚካሄደው የአፍሪካ ህብረት መደበኛ ስብሰባ በዚህ ዓመት በተለየ መልኩ መካሄድ ጀምሯል። 34ኛው የመሪዎች ጉባኤ እንደ ወትሮ ሁሉ መሪዎችን በአካል ባያገናኝም የውይይት አጀንዳዎችን በመምረጥ በበይነ መረብ እየተካሄደ ይገኛል። የአፍሪካ ህብረት የአስፈጻሚዎች ስብሰባ ከሰሞኑ የተካሄደ ሲሆን የመሪዎቹ ጉባኤ ዛሬ ጀምሯል። በዚህም መሰረት የመሪዎቹ ጉባኤ ዛሬና ነገ ይካሄዳል። የህብረቱ መሪዎች ስብሰባውን በአካል ያላደረጉበት ምክንያት የኮሮና ቫይረስ ሲሆን ወረርሽኙም አንዱ የጉባኤው አጀንዳ ነው። የኮሮና ቫይረስ ክትባትን ጨምሮ የአህጉሩን ሰላምና ደህንነት እንዲሁም ቀጠናዊ ውህደትን በተመለከተ ውይይት ይደረጋል። የአፍሪካ አህጉር የኮሮና ክትባቶችን በፍትሐዊ መንገድ እንዲያገኝ የሚለው ጉዳይ በመሪዎቹ ውይይት እንደሚደረግበትም ይጠበቃል። በአፍሪካ ያላባሩት ግጭቶች፣ ጽንፈኝነትና ሽብርተኝነትን በጉባኤው ውይይት እንደሚደረግበት ይጠበቃል። ህብረቱ ቀደም ብሎ እንደገለጸው ወደ ስራ የገባው የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነትም በአሁኑ የመሪዎች ጉባኤ ላይ ሌላ አጀንዳ ነው። ምንም እንኳን እንደ ከዚህ ቀደሙ የአፍሪካ ህብረት አባል ሀገራት መሪዎች በአዲስ አበባ ባይገኙም አጀንዳዎቹ በቀጥታ በበየነ መረብ ውይይት ይደረግባቸዋል። ተሰናባቹ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ ያለፈው 1 ዓመት የአፍሪካ ህብረት ሊቀመንበሩ የነበሩ ሲሆን ኃላፊነቱን ዛሬ ለዲሞክራቲክ ሪፐብሊክ ኮንጎ አቻቸው አስረክበዋል። ለሚቀጥሉት 12 ወራት ህብረቱን የሚመሩት የዲአር ኮንጎ ፕሬዚዳንት ፌሊክስ ቺሴኬዲ ኃላፊነቱን ለመረከብ ትላንት ምሽት ላይ አዲስ አበባ ገብተዋል። የህዳሴ ግድብን ድርድር በቀጣይነት በአፍሪካ ህብረት ጥላ
ናስር ፕሬዚዳንት ፌሊክስ የሚመሩት ይሆናል። ተሰናባቹ የህብረቱ ሊቀመንበር ሲሪል ራማፎዛ 34ኛውን የአፍሪካ ህብረት የመሪዎች ጉባኤ ካሉበት ፕሪቶሪያ ሆነው በቀጥታ ከፍተዋል። በሰላም ሚኒስትር የተመራ ልዑክ በትግራይ ክልል የሰብአዊ ድጋፍ ስርጭት ያለበትን ሁኔታ ለመመልከት መቀሌ ገባ ተባለ። በሰላም ሚኒስትር ሙፈሪያት ካሚልና በዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሊ የተመራ የልዑካን ቡድን በትግራይ ክልል የሰብአዊ ድጋፍ ስርጭት ያለበትን ሁኔታ ለመመልከት መቀሌ ገብቷል። እንደ ኢዜአ ዘገባ የልዑካን ቡድኑ አባላት በትግራይ ክልል በሚኖራቸው ቆይታ በመቀሌና በአካባቢው እንዲሁም በኩሃ ያለውን የሰብአዊ ድጋፍ ስርጭት ሁኔታ ተዘዋውረው ይጎበኛሉ። በተጨማሪም በትግራይ ክልል የተሰጠ ባለው የሰብአዊ ድጋፍ ዙሪያ ከክልሉ ጊዜ አስተዳደርና ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን የስራ ኃላፊዎች ጋር እንደሚወያዩም ይጠበቃል። ከኦነግ ከፍተኛ አመራር ለህወሓት ተቆርቋሪነት የሚያሳይ የሚመስል አስተያየት ተሰማ። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ የሆኑት አቶ በቲ ኡርጌሳ ከአውሎ ሚዲያ ጋር በነበራቸው ቆይታ ኦነግ ከህወሓት ጋር በተደጋጋሚ ስሙ ስለሚነሳ በሚል ሁለቱ አካላት ግንኙነት ይኖራቸው እንደሆነ የተጠየቁት ኃላፊው ፓርቲያቸው ከህወሓት ጋር ግንኙነት እንደሌለው ገልጸዋል። ነገር ግን በህወሓት ላይ ሁሉንም ነገር መደምደም ተገቢ አይደለም ባይ ናቸው። አቶ በቲ ሲናገሩ ጦርነቱን ህወሓት ጀመረው የሚለውን ከፌደራል መንግስት ስለሰማን ብቻ ሶስተኛው ወገን ሳጣራ ህወሓት ላይ መደምደም የለበትም ነው ያሉት። የህወሓቱ ሰው አቶ ሴኩሪቲ ጌታቸው መከላከያ ላይ መብረቃዊ እርምጃ ወስደናል ማለታቸውን በራሱ በህወሓት ጥቃቱ ስለመፈጸሙ እንደሚያሳይ ከጋዜጠኛው ቢነሳላቸውም አቶ በቲ ግን አቶ ሴኩሪቲ ስለተናገሩ ብቻ እንደ እውነት ወይም እንደ ማስረጃ መውሰድ አይቻልም ብለዋል። የሴኩሪቲ ንግግር ሁኔታው የማይቀየር ስለሆነ እርምጃ ቀድመን ወሰደን የሚል ነው። አጠቃላይ በኢትዮጵያ የተፈጠረውን መሰረታዊ ፖለቲካ ቀውስ ለመሸፋፈን ሲባል አንድ የመስዋዕት በግ ህወሓት ላይ ችግሮችን ሁሉ መደፍደፍ ተገቢ አይደለም በማለትም ተናግረዋል። ኦነግ የህወሓት ደጋፊ ተደርጎ ቢነሳም ህወሓት የፈጸመብን ግፍ ተቆጥሮ አያልቅም ያሉት አቶ በቲ እኔ የታገልኩት ግን ህወሓትን በገዛ ሀገራቸው ለመጨፍጨፍ አይደለም ብለዋል።